ከሊቢያ ወደ አውሮፓ በህገ ወጥ መንገድ ዜጎችን በባህር የሚያሻግሩት መድድ ና ኤርሚያስ ግርማይ ፖሊስ እያደነ ነው ሊቢያ ሆነው ከተለያዩ የአፍሪካ አገራት ዜጎችን በህገ ወጥ መንገድ በአደገኛ የባህር ላይ ጉዞ ወደ አውሮፓ የሚያሻግሩትን መድሀኔ ና ኤርሚያስ ግርማይን ፖሊስ እያደነ ነው ሜይል ኦንላይን ትላንት እንደዘገበው ቀንደኛ ህገ የሰው አዘዋዋሪ የሆነው ኤርትራዊ መሆኑ የሚነገርለት መርድ መድሀኒ በጣሊያን ፖሊስ እየታደነ ይገኛል ድረገጹ እንደዘገበው ሁለቱ ግለሰቦች መኖሪያቸውን ያደረጉት በሊቢያ ትሪፖሊ ነው እነዚህ በህገ ወጥ የሰዎች ዝውሩ ላይ የሚሰሩት ግለሰቦች ባለፉት ሁለት አመታት ብቻ ዜጎችን ከተለያዩ የአፍሪካ አገራት ወደ አውሮፓ በማሸጋገር ሰባ ሁለት ሚሊዮን የእንግሊዝ ፓውንድ ማግኘታቸውም ይነገራል ከየአገራቱ ዜጎችን ወደ አውሮፓ እናሻግራለን ብለው በነፍስ ወከፍ ከአራት ሺህ እስከ አምስት ሺህ የአሜሪካ ዶላር ደላሎቹ የሚቀበሉ ሲሆን በባህር ለማ ለማሻገር ግን አንድ ሺህ የአሜሪካን ዶላር ብቻ ያወጣሉ ባለፈው ሳምንት ብቻ በባህር ላይ ለቀሩት መቶ ሰዎች ህይወት እነዚህ ሁለት ግለሰቦች ተጠያቂ ናቸው ተብሏል ሆኖም በሚሊዮን የሚቆጠር ገንዘብ ከዚህ ስራ የሚያግበሰብሱት እነዚህ ግለሰቦች ጠንካራ መንግስት በሌላ ትሪፖሊ ያለምንም ስጋት እየኖሩ ይገኛሉ እንደ ዘገባው በተለይም ራሱን ከቀድሞ የአገሪቱ መሪ ሞአመር ጋዳፊ ጋር ያነጻጽራል ተብሎ የሚነገርለት መርድ ከተማዋ በታጣቂዎች እጅ ከወደቀችም በኋላ ጥበቃ እየተ ተደረገለት ያለ ስጋት የሚኖር ህገ የሰዎች አዘዋዋሪ ነው በመርድና ጣሊያን በሚገኝ ሌላ ተቀባዩ መካከል ተደረገ የተባለው የስልክ ንግግርም እንደሚጠቅመው ከንግዱ የሚገኘውን ገንዘብ ለማስቀመጥ ተጨማሪ የባንክ ሂሳብ በተባበሩት አረብ ኤምሬቶች የመክፈት ፍላጎት እንዳላቸውም ያስረዳል የጣሊያን ፖሊሞሪ በተባለች አካባቢ ፖሊስ ከኤርሚያስ ጋር በመሆን የባህር ጉዞውን ያመቻቻሉ ብሎ የጠረጠራቸውን አስራ አምስት ሰዎች በቁጥጥር ስር አውሏል በቅርቡ በሊቢያ በአሸባሪ ቡድን አኤስ በገፌ የተገደሉት ኢትዮጵያውያን በባህር ወደ አውሮፓ ለማሻገር ወደ ስፍራው ያቀኑ መሆናቸውንም ል ባለፈው ማክሰኞ የኢፌዴሪ የህዝብ ተወካዮች ምክር ቤት ባካሄደው መደበኛ ስብሰባም የውጭ ጉዳይ ሚኒስቴር ዶክተር ቴዎድሮስ አድሃኖም ህገ ወጥ የሰዎች ዝውውርን ኢትዮጵያውያንን ጨምሮ ኤርትራውያንን ሱዳናውያንንና ሶማሊያውያንን ደላሎቹ እየተሳተፉ መሆናቸውንም ገልጸው ነበር